በረሱል ሰለላሁ ዐለይሂ ወሰለም ዘመን የነበሩ ያማንያን ሰዎች ረሱል ሰለላሁ ዐለይሂ ወሰለምን ለማጥላላትና ለማጽየፍ ያልተጠቀሙበት ነገር አልነበረም። ይሁን እንጂ አይሻ ረዲየላሁ ዐንሁን ለምን በለጋ ዕድሜዋ ገባት ብለው አልተቃወሙም አላጥላሉምም። ምክንያቱም በዚያ ዘመን የነበሩ ሴቶች በዚያ ዕድሜ ይደርሱ ስለነበርና መዳሩም የተለመደ ስለነበር ነው። His marriage to Aisha was acceptable at the time. Nobody protested it. ይሁን እንጂ ዛሬ ዛሬ ያ ዘመን ካለፈም በኋላ አልፋ መታተን ተሻግሮ ያላመኑና ሙናፊቅ የሆኑ ሰዎች ይሄንን ጋብቻ ከመቃወም አልፈው ረሱል ሰለላሁ ዐለይሂ ወሰለምን ለማጽየፍ የሚጠቀሙበት አንኳር ነጥብ አድርገውታል። አይሻ ረዲየላሁ ተዓላ አንሃ ከነቢዩ ጋር ዐለይሂ ሰላቱ ወሰላም ሲኖሩ ከሳቸው የተሻለ በትዳር ዓለም ላይ የተደሰተ እንደሌለ ነው የሚናገሩት። The first woman he married was 15 years older to him. All the women he married, except for one, only one was virgin. All of them, they were either divorcees or they were widowed. ከብፁዓን የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሚስቶች ብቸኛ ልጃገረድና ኮረዳ አይሻ ነበረች። የምርጫ አንቀጽ በመባል የሚታወቀው የቁርአን ክፍል ወደ ነቢዩ ሰለላሁ ዐለይሂ ወሰለም ከአላህ ሱብሓነሁ ወተዓላ በተላለፈበት ወቅት መልእክተኛው ሰለላሁ ዐለይሂ ወሰለም በቅድሚያ ወደ አይሻ በመሄድ የሚከተለውን ቃል ተናገሩ። እኔ አንድ ጉዳይ አውሳልሻለሁ። ስለዚህ ወላጆችሽን ከማማከርሽ በፊት ለውሳኔ መቸኮል የለብሽም አላት። በመቀጠልም የሚከተለውን ሆይ ለሚስቶችህ እንዲህ በላቸው፣ ቀርቢቱን ሕይወትና ጌጧን የምትፈልጉ እንደሆናችሁ ኑ አጣቅማችኋለሁና መልካምንም ማሰማራት በመፍታት አሰማራችኋለሁና አላህንና መልእክተኛውን የመጨረሻይቱንም ሀገር የምትፈልጉ ብትሆኑም እነሆ አላህ ከእናንተ ለመልካም ሰሪዎች ትልቁን ምንዳ አዘጋጅቷል። አይሻ ረዲየላሁ ዐንሁ ይህንን በሰማች ጊዜ እንዲህም አለች፣ ለዚህ ነው ወላጆቼን ማማክረው። እኔ በበኩሌ አላህን መላእክተኛውንና የተከታዩን ዓለም እፈልጋለሁ መርጫለሁ በማለት ለሃይማኖቷና ለሃይማኖቷ መሪ ያላትን ፍቅር እንዲሁም ዓለማዊ ድሎትን የማትሻ መሆኑን ያሳወቀች ሴት ነበረች። That if Aisha radiallahu anha herself was so honored and pleased that she was the wife of the greatest Muhammad sallallahu alayhi wa sallam, who are you to come and talk about this subject? عائشة رضي الله تعالى عنها كنبيو قال عليه الصلاة والسلام سينورو كساتشو يتشعل بتدار عالم لا يتدستن بلله نمنا القرد نبيو عليه الصلاة والسلام سلع عائشة تطيقو كسيتو تشهلو ما ننتودع له تبلو تطيقو عائشة بلو البدنس كون بوتشيس ما ننتودع له تبلو رقمو عباطوان نويروت በአይሻ ጉዳይ ላይ ሁለት በጣም ግዙፍ የሆኑ ከፍተኛ የስም ማጥፋት ዘመቻ የሚያካሂዱ ቡድኖች ታጥቀው እየሰሩ ይገኛሉ። አንደኛው እስላም ነኝ የሚለው ቡድን ነው፣ ሺዓው። አይሻን ልክ ሙናፊቁ አብዱላህ ኢብኑ ኡበይ የጀመረውን የስም ማጥፋት ዘመቻ መነሻ አድርገው እስከ መጨረሻው ድረስ እስካሁንም ድረስ አይሻን ባልሆነ በሆነው ሲያብጠለጥሏቸው ይታያሉ። ጉዳያቸው የሚያነሷቸው ነጥቦች ግን ሲታዩና ሲፈተሹ ቁርአን የፈታው በነቢዩ ጊዜ ዓለይሂ ሰላቱ ወሰላም የተፈቶ ያለቀ ጉዳይ መሆኑን ነው የምናየው። አይሻ በሆነ ዘመቻ ላይ ወደ ኋላ ቀርተው ነበረ ቃጠፍቷቸው። ከዚያ በኋላ የኋላ የወዳደቀውን ዕቃ እያየ የሚመጣ የኋላ ደጀን ሰሓቢ አይቷቸው
እሱ ይዛቸው ወደ ነብዩ ሰለላሁ ዐለይሂ ወሰለም ስለመጣ አይሻን ለብልግና እንደቀሩ አድርገው የሚያወሩ ሙናፊቆች ነበሩና የነዚያን የሙናፊቆችን ወሬ ይዞ በግልጽ እስካሁን ድረስ በጧት በማታ የሚጨቀጭቀን የሺዓ ቡድን ምን ያህል ለእስላም ጸር እንደሆነ በይፋ ነው የሚያሳየው። ሌላው ሁለተኛው ቡድን የክርስትና ሃይማኖት ተከታዩ አይሁዳው በአይሻ ላይ በአይሻ ጋብቻ ላይ ተንተርሶ ነቢዩን ዓለይሂ ሰላቱ ወሰላም ስማቸውን ያጠፋሁ መስሎት የሚያወራው ጋጠወጥ ወሬ ነው። ይሄ ወሬ ምንድን ነው? አይሻን ልጅ ሁነው ለምን አገባት ነው ነገራቸው። አይሻ በልጅነታቸው መገባታቸው እንደ አዲስ ነገር ታይቶ በጣም የሚገርም ነገር ነው የሚወራው። እኔ በአይሻ በድሮ ጊዜ አይደለም አሁን እንኳን በእናቶቻችንና በአያቶቻችን ጊዜ ከአስር ዓመት በታች የነበሩ ልጆች በማደጉ ይዳሩ እንደነበረ ያውቃለሁ። የኔ የእህቴ ልጅ እኔ ማቃት የአስራ አንድ ዓመት ሁናት እንደተገባችና ትዳር ይዛ ልጆችን ወልዳ እንደኖረች ያውቃለሁ። የሰው ልጆች የሚኖሩበት አካባቢ ጋራም በተያያዘ ደግሞ ለትዳር የመድረስና ለመድረሳቸው ጋራ የተያያዘ ልዩነት እንዳለም ምሁራኖች ያስረዳሉ። ሙቀት ሀገር ላይ የሚኖሩ ሰዎች ለትዳር ተሎ እንደሚደርሱና ሰውነታቸው እንደሚፋፋ ወይም እንደሚበስሉ የሚባል ነገር አለ። የአይሻ ጋብቻ አይሻ በነቢዩ ሰለላሁ ዐለይሂ ወሰለም ብቻ ሳይሆን ታጭተው የነበሩት ከሳቸው ከነቢዩ በፊት ያጫቸው ሰው ነበር። ያጫቸውን ሰው አስቀርተው ነው አቡበክር ስዲቅ ለነቢዩ ሰለላሁ ዐለይሂ ወሰለም የሰጡት። እንደው አላህ ሱብሓነሁ ወተዓላ በአይሻና በነቢዩ መካከል ጋብቻን በመፍጠሩ የበለጠ አቡበክር ስዲቅና ከነቢዩ መካከል ዐለይሂ ሰላቱ ወሰላም ግንኙነት እንዲጠነክር በጣም ብዙ ሰዎች ግፊት አሳድረው በሰዎቹ ግፊት እንደነበረ ጋብቻው የተደረገው እና ከዚያ የበለጠ ደግሞ ያችን ታላቅ ሴት ኸዲጃን ልትተካ የምትችል እሷ ካልሆነች በስተቀር ሌላ አይኖርም። ኸዲጃን ያዩ ታላቁ ነቢይ ሰለላሁ ዐለይሂ ወሰለም እሷን የምትተካ ሴት ማግኘት አለባቸው ከሚል የቤተሰብ ጭንቀት ተነስቶ የመጣ ነው የሚሉ ሰዎች አሉ። ሌሎቹ እንደውም ከዚህም አልፈው አይሻን ከወሕይ ጋር የአይሻ ጋብቻ ከወሕይ ጋር የተያዘ ነው፣ በወሕይ ነው ያገቧት ይላሉ። በዚህም ይሁን በዚያ አይሻን ሲያገቡ ነቢዩ ሰለላሁ ዐለይሂ ወሰለም ከሌላው ወንድ የተለየ ታሪክ የሰሩት ነገር የላቸውም። እንደ አይሻ ያለችን ሴት እንዳታመልጣቸው፣ የአይሻ ቤተሰቦችም እንደ ነቢዩ ዐለይሂ ሰላቱ ወሰላም ያለ ትዳር እንዳያመልጣቸው እድሜያቸውን እንዲጠብቁላቸው አድርገው አስቀድመው ኒካህ ቢያስሩ ይህን ያህል ሊያስወራ ሊያስብ የሚል የሚችል የለም። ዛሬ ስንትና ስንቶች ገና በልጃገረድነቶች እየተደፉ በህፃንነታቸው እየተደፈሩ በትዳርነት ሳይሆን መንገድ ላይ በየትምህርት ቤቱ በየሆቴሉ ስንት እየተሰራ ባለበት አይሻን በትዳር መልኩ አግብተው አንድም ቀን እንኳን በልጅነት ድራችሁኝ ብለው እናት አባታቸውን ሳይወቅሱ ከነቢዩም ጋራ በልጅነታቸው ስላገቧቸው ሳይስማሙ አንድ ቀንም ሽምግልና ሳይወጣ ላለፈ ያማረ ትዳር መሬት አይደለም ሰማይ ለመሰከረለት ትዳር ይህን ያህል መጨፈር መልእክቱ ለሰው ታስቦ ሳይሆን እስላምን ለማቆሸሽ የተፈጸመ ነው። ዘር እንዲህ ትላለች።
I was a poor woman who used to be with the sheep and the goats. And Abu Zar, he found me and he married me and he made me a rich woman. ዳህ ሴት ነበርኩኝ ከበግና ፍየል ጋር ተጋፍቼ የማድር አቡ ዘር አገኘኝ አገባኝም በሱ ምክንያት ሀብታም ሴት ሆንኩኝ ትዳራችንም ያማረ ነበር ጉጆአችንን በሳቅ የሚሞሉ ታዛዥ ልጆችም ነበሩን ኡሙ ዘር ይሄን ሁሉ ካወራች በኋላ እንዲህ አለች And then subhanallah after talking about all the wonderful things that Abu Zar he did for her she said except Abu Zar he divorced me አቡ ዘር ለኔ በጣም መልካም ሰው ነበር ችግሩ በመጨረሻ ፈታኝ ይሄ ታሪክ በሚወራበት ወቅት ረሱል ሰለላሁ ዐለይሂ ወሰለም ከአይሻ አጠገብ ቁጭ ብለው ይሰሙ ነበር እንዲህም አሏት He said I am to you as Abu Zar was to Ummi Zar and me I will never divorce you She said no you are better than Abu Zar He was to Ummi Zar. Yeah, Ayushu. And Ilanchi, Abu Zar le Muzar in Denebberoni. And Namini, Mechem mal fetashem. And dihim mal chachu. Aydelim. And telani, Abu Zar le Muzar kenebberon belayne. Ayusha radiallu anwan ditalalich. I used to make dua to Allah, O Allah, let me see my beloved husband in my dreams. So Allah answered my dua and he let me see him every second day in my dream. ወደ አላህም የሞደው ባሌን በህልሜን ዳዩ አድርገኝ ስል እጸልይ ነበር እናም አላህ በየሁለት ቀኑ በህልሜን ዳዩ አድርገኝ Make more dua to Allah until Allah answered my dua and he let me see him every single day kazam dagagmi tsalleykun beyandandu lelit eskemiyasayin dres rasul sallallahu alaihi wasallam behemem kaqasatu bohala yodwatem nebirna erswa gar yallumno yemecherash astinfasachoni